ይትባረክ እግዚአብሔር አምላካችን ለዛብ ጸሐን እስከዛች ሰዓት አጥያት በደላችንን ተመልክቶ ሳያጠፋን በድሜያችን ላይ ይህንን ጊዜ ጨምሮ እንድንቀደስ በቅድስናው ስፍራ የሰበሰበን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ከፀሐይ መውጫ እስከ ፀሐይ መጥለቂያ የከበረና የተመሰገነ ይሁን። ክቡር አባታችን ቆሞስ አባ ሐዋስ የዚህ ታላቅ ገዳም አስተዳዳሪ፣ እንዲሁም አይንተ እግዚአብሔር ካህናት፣ አባቶች ካህናት፣ ላይካነ ምስጢር ዲያቆናት፣ በአርባና በሰማንያ ቀን በወር ቀደሙ የተዋጃችሁ የእግዚአብሔር ልጆች፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም ወዳጆች፣ የመጋቤ ሐዲስ የአብሳሬ ድንግል ለሊቀ መላእክት የቅዱስ ገብርኤል ባለሟሎች፣ ወረስ በሌለው ፍቅሮ እስከ መቃብር ድረስ በወደደን ባፈቀረን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ከረማችሁ? እንደምን አደራችሁ? እንደምን ቆያችሁ? አሜን። ያለ ትላንት ቀዳማዊ፣ ያለ ዛሬም ማዕከላዊ፣ ያለ ነገ ዳህራዊ፣ ዘመን የማይቆጠርለት ከዘመናት ሁሉ በፊት የነበረ ሰማይን ያለባላ ምድርንም ያለ ካስማ የዘረጋ ሰማይን ከነ ልብሱ ምድርን ከነ ግሱ የፈጠረ ዓለማትን ሁሉ በመሃል እጁ ያዘ በዘባነ ኪሩብ የሚቀመጥ በነፋሳት ክንፍ ተጭኖ የሚበር አልፋና ኦሜጋ ፊተኛውና ኋለኛው መጀመሪያውና መጨረሻው የሰራዊት ጌታ ቅዱስ አምላካችን እግዚአብሔር እንደ ኃጢአታችን ብዛት እንደ ሰውነታችንም ክፋት ተመልክቶ ሲያጠፋን በኃጢአት ብዛት ባለቀው ዕድሜያችን ላይ ይህንን ዕድሜ ጨምሮ ለቅድስና በቤቱ ስለሰበሰበን ስለማይነገረው ስጦታው ክብርና ምስጋና ለስሙ ይሆን። ለቃል መውረድ ለስጋም ማረግ ምክንያት የሆነች የሐዲስ ኪዳን ኪሩብ የባህሪያችን መመኪያ ንጽሕተ ንጹሐን ቅድስተ ቅዱሳን ወላዲተ አምላክ ማኅደረ መለኮት የመንግሥተ ሰማያት ንግሥት እናታችን ድንግል ማርያም እንደ ክብሯ መጠን በፍጥረት አንደበት ሁሉ ስሟ የከበረና የተመሰገነ ይሁን። እንኳን ለዐቢይ ጾም እኩለ ጾም የደብረ ዘይት በዓል በሰላም አደረሳችሁ። እግዚአብሔር ግልጥ ሆኖ ይመጣል። የዳዊት መዝሙር መዝሙር 49 ቁጥር 2 እንደ እግዚአብሔር ቅዱስና መልካም ፈቃድ እግዚአብሔር መንፈስ ቅዱስ ምስጢርን በገለጠልን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይሆናል። እግዚአብሔር ግልጥ ሆኖ ይመጣል። እሳት በፊቱ ይነዳል ዝምም አይልም ብሎ መዝሙረኛው ቅዱስ ዳዊት በዳዊት መዝሙር መዝሙር 49 ቁጥር 2 ላይ የተናገረው ኃይለ ቃል ነው። እንደሚታወቀው ታላቁ ሊቅ ኢትዮጵያዊ ሊቅ ቅዱስ ያሬድ በድጓው እንዳስቀመጠው የዐቢይ ጾምን በስምንት ሳምንታት ከፍሎ ለየሳምንቱ የሚሆነውን ቃለ እግዚአብሔር አስማምቶ አስቀምጧል። ሳምንታቱም ሲሰየሙ አምስተኛው የዐቢይ ጾም ሳምንት ደብረ ዘይት እኩለ ጾም በመባል ይታወቃል። ይህንን ቃል የተናገረው ሰባት የመንፈስ ቅዱስ ሀብታት የተሰጡት እግዚአብሔር እንደ ልቤ ብሎ የመሰከረለት የእሴይ ልጅ ዳዊት ነው። እንደምታውቁት
ልበ አምላክ ቅዱስ ዳዊት 40 ዘመን እስራኤላውያንን በፍቅር ያስተዳደረ በሕዝቡም በአምላኩም ዘንድ እጅግ ይወደድ የነበረ እግዚአብሔር አገልጋይ። እስራኤላውያን በሶስት ነገር ይደሰታሉ። አንደኛ እግዚአብሔር አምላካቸው ሲባል፣ ሁለተኛ አብርሃም አባታቸው ሲባል፣ ሶስተኛ ዳዊት ንጉሳቸው ሲባል በሶስት ነገር ይደሰታሉ። ልበ አምላክ ቅዱስ ዳዊት ከተሰጡት የመንፈስ ቅዱስ ሀብታት መካከል አንደኛው ሀብተ መንፈስ ቅዱስ ሀብተ ትንቢት ነው። ቅዱስ ዳዊት በተሰጠው ሀብተ ትንቢት ተጠቅሞ መጻያቱንና ኃላፊያቱን የሚመጣውንና የሚያልፈውን በመነጽር በቅርበት እንደምናየው ወደፊት አስቀድሞ በትንቢት መነጽርነት ተመልክቶ ትንቢት ተናግሯል። አምላካችን ቅዱስ እግዚአብሔር ከሰማይ በታች ስለሚያደርገው ነገር ሁሉ አስቀድሞ ለነቢያቱ ትንቢት አስነግሯል። ትንቢት አስነግሮ ሱባኤ አስቆጥሮ እስከ ዓለም ፍጻሜ የሚሆነውን ነገር ሁሉ አስቀድሞ እንድናውቀው በነቢያት ትንቢት አስነግሯል። ለነቢያት ካልነገረው በቀርም አንዳች በምድር ላይ አላደረገም፣ አያደርግም። በትንቢተ አሞጽ በምዕራፍ 3 ቁጥር 7 ላይ በእውነት ጌታ እግዚአብሔር ምስጢሩን ለባሪያዎቹ ካልነገረ በቀር ምንም ምን አያደርግም ተብሎ ተጽፏል። ይወርዳል፣ ይወለዳል፣ አስቀድሞ በትንቢት ተነግሯል። በዚህ ዓለም በኪደተ እግሩ 33 ዓመት ከሶስት ወር እንደሚመላለስ በገዛ ወገኖቹ በአይሁድ እጅ ተላልፎ እንደሚሰጥ መከራ እንደሚያበዙበት እንደሚያጸኑበት ስለ አዳምና ስለ ልጆቹ የተሰጠውን የተስፋ ቃል ይፈጽም ዘንድ በዕለተ ዓርብ ከሰማይ ዝቅ ከምድር ከፍ ብሎ በማይከለ ምድር በቀራንዮ መስቀልን ዙፋኑ አድርጎ እንደሚሰቀል በጎለጎታ 3 ቀን 3 ሌሊት እንደሚያድር ኋላም መግነዝ ፍቱልኝ መቃብር ክፈቱልኝ ሳይል ከሙታን ተለይቶ እንደሚነሳ ወደ አባቱ ወደ አብ ወደ ሕይወቱ ወደ መንፈስ ቅዱስ እንደሚያርግ ኋላም ለእያንዳንዳችን ሊፈርድብን አሊያም ሊፈርድልን ዳግም በምጽአት እንደሚመጣ አስቀድሞ በነቢያቱ ትንቢት አስነግሯል። ልበ አምላክ ቅዱስ ዳዊት ክብር ይግባውና አምላካችን መድህን ዓለም ኢየሱስ ክርስቶስ ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ከአጥንቷ አጥንት ነስቶ ከተወለደ በኋላ በዚህ ዓለም በኪደተ እግሩ ይመላለስ በነበረበት ጊዜ ለቅዱሳን ደቀ መዛሙርቱ ስለ መጨረሻዋ ቀን አስተምሯቸው ነበር። ቀድም ካህኑ በወንጌል ላይ እሲያነቡልን እንደሰማን በማቴዎስ ወንጌል በምዕራፍ 24 ከቁጥር 3 እስከ 14 እንደምናነበው የዓለም ፍጻሜ ምልክቱ ምን እንደሆነ ጌታ ደቀ መዛሙርቱ በጠየቁት ጊዜ ያን ጊዜ የሚሆነውን ምልክት ለደቀ መዛሙርቱ ነግሯቸዋል። በማርቆስ ወንጌል በምዕራፍ 13 ከቁጥር 14 እስከ 27ም ይህንኑ ሐሳብ በስፋት እናገኘዋለን። ጌታ እነሆ ለደቀ መዛሙርቱ የነገራቸው የዓለም ፍጻሜ ምልክት ዛሬ በዓለም ላይ እየተከወነ እየተፈጸመ ይገኛል። ይሄ ደግሞ የዓለም ፍጻሜ ዋዜማ ላይ መሆናችንን ያመላክተናል። ስንቶቻችን
እነዚህን ምልክቶች በማስተዋል ተመልክተን ቀደም መርሃ ግብር መሪው እንደተናገረው ተስፋ የምናደርጋት ከገቡባት መውጣት ካገኙባት ማጣት የሌለባት በሰው ዓይን ያልታየች በሰው ጆሮ ያልተሰማች በሰው ልቡና ያልታሰበች እግዚአብሔር ለደጋጎቹ ሕጉን ለጠበቁት ፈቃዱን ለፈጸሙት እንደ ትእዛዙ ለተመላለሱት ያዘጋጃትን መንግሥቱን መንግሥተ ሰማያትን ለመውረስ ምን ያሎቻችን ዝግጆች ነን። መንግሥተ ሰማያት በፍላጎት ብቻ አትወረስም። ትወረሳለ። ሰው አሜሪካ መሄድ እፈልጋለሁ ስላለ ብቻ አሜሪካ መሄድ ይችላል? አይችልም። ምድራዊው ነገር የማይቻል ከሆነ ሰማያዊው ነገር ደግሞ ከዚህ ይበልጥ አይቻል። የእግዚአብሔርን መንግሥት ለመውረስ ለዛ የሚያበቃውን ደመ ማኅተቡን መያዝ ያስፈልጋል። ያለ ደመ ማኅተቡ ወደ ዘላለማዊ ሕይወት ሁላችን እንገባባት ዘንድ ወደ ተዘጋጀችው ወደ መንግሥተ ሰማያት መግባት አይቻልም። መንግሥተ ሰማያት ጠባቂ የሌለው የድሃ ቤት በር አይደለም። ጠባቂዎች አሉት መንግሥተ ሰማያት። እበር ላይ ያሉት ጠባቂዎች ደግሞ ወደ ውስጥ መግባት ለሚፈልጉት ሰዎች የመግቢያ ወረቀት መያዛቸውን ያረጋግጣሉ። ያ ወረቀት ልክ በዚህ ዓለም ሰው ሰርግ ሲጠራ ወይም የተለያየ ዝግጅት ሲዘጋጅ እንደሚሰጠው የጥሪ ወረቀት አይደለም። ያ የጥሪ ወረቀት የክርስቶስ ሥጋውና ደሙ። ስንቶቻችን በሥጋው ደሙ ሕይወት ውስጥ እንኖራለን? ስንቶቻችን እየቆረብን? ስንቶቻችን ንስሐ ገብተን ተዘጋጅተናል? ዛሬ በደብረ ዘይት ዕለት ነገረ ምጽአቱን በምታስብበት ዕለት ጌታ ይመጣል ተብሎ በሚታሰብበት ዕለት በዚህ ሰዓት በቤተ ክርስቲያን መሰብሰባችን እጅግ መልካም ነገር ነው። ግን ደግሞ ሊታወቅ የሚገባው ቤተ ክርስቲያን ውስጥ ስለሆንን ብቻ ወደ እግዚአብሔር መንግሥት ግን አንገባ። ልናሟላቸው የሚገቡ ቅድመ ሁኔታዎች አሉ። አሁን ነገረ ምጽአቱን ስናስብ ዓለም የሚያልፍበት ነው ብለን ነው የምናምነው። አይደለም? አይደለም? ጌታ በምጽአት በደብረ ዘይት ተራራ ላይ ሲመጣ ዳግም ስለ ልጆቹ ሊሰቀል ነው ወይስ ሊፈርድ ነው የሚመጣው? አቤት! ሊፈርድ ነው የሚመጣው። ይህንን ካወቀን ዘንዳ እኛ ደግሞ ልናደርገው የሚገባ ዝግጅት እንዳለ ማወቅ አለብን። ብዙዎቻችን ግን አሁንም እየተዘናጋን ነው ያለ ነው። ንስሐ አንገባ። አንዳንዶቻችን ንስሐ አባት አለን፣ ግን ደግሞ ንስሐ አንገባ። አንዳንዶቻችን ንስሐ አባት አለን፣ ንስሐ አንገባለን፣ ግን ሥጋው ደግሞ አንቀበልም። አንዳንዶቻችን ስናገባ ሥጋው ደግሞ ተቀብለን አግብተን ይሆናል፣ ግን ከዛ በኋላ ሥጋው ደግሞ አልቀጠለም። የሥርዓት ማሟያ ብቻ ሆኖ ነው የቆመው። እሱም አያጸድቅም። ሰውነንና እንበድላለን፣ ሰውነንና ኃጢአት እንሰራለን፣ ሰውነንና እንሳሳታለን። ለዚህ ደግሞ ንስሐ ያስፈልገዋል። ጻድቅ ሰባት ይወድቃል ሰባት ይነሳል ተብሎ ተጽፏል። ሰው ሆኖ የማይበድል እንጨት ሆኖ የማይጤስ ብረት ሆኖ የማይዝግ ምንም የለም። ስለዚህ እለት እለት የምንሰራውን ኃጢአት እያሰብን ወደ ካህናት መቅረብ፣ ኃጢአት በደላችንን መናዘዝ፣ እግዚአብሔርን ይቅርታ ማግኘት ያስፈልገናል። ደብረ ዘይትን ስናስብ የአብይ ጾም ግማሽ መሆኑን ብቻ ለማሰብ አይደለም። ወይም ደግሞ እፎይ ተገላገል ጾሙ ሊያልቅ የተወሰነ ሳምንት ነው የቀረው ብለን ቀን ልንቀምርበትም አይደለም። ይልቁንም ዓለም የሚያልፍበት ጊዜ መሆኑን አውቀን እኛ
እኛም ጊዜ እንዳያልፍብን ንስሐ ልንገባ ራሳችንን በንስሐና በስጋው ደግሞ ልናዘጋጅበት የሚገባው ጊዜ ነው። ጌታ መቼ እንደሚመጣ ቀኑን አናውቀው፣ ግን ሊቃውንቱ በወርሃ መጋቢት በዕለተ ደብረ ዘይት በዕለተ እሁድ ጌታ ይመጣል ይሉናል። ግን የትኛው መጋቢት እንደሆነ አይታወቅም፣ የትኛው እሁድ እንደሆነ አይታወቅም። ብቻ ግን በእንደዚህ አይነት ሁኔታ ጌታ ይመጣል ብለዋል። ታዲያ ጌታ የማይመጣበት ቀን ካልታወቀ እኛ ደግሞ ጌታ ሲመጣ ዓለምን ለማሳለፍ ሲመጣ ተዘጋጅተን መጠበቅ የኛ ግዴታ ነው አይደለም? አይደለም? ግን ምን ያሎቻችን ተዘጋጅተን አላው? ምን ያሎቻችን ንስሐን ገባን? አንድ ነገር ላሰምርላችሁ የምፈልገው ነገር ቤተክርስቲያን ተቀዳሚ ዓላማዋ በጎቿን ወደ በረቷ ማስገባት ለመንግስተ ሰማያት እጩ አድርጋ ማቅረብ ነው የቤተክርስቲያን ተቀዳሚ ዓላማ። ስለዚህ ቤተክርስቲያን የምንመጣ ሰዎች ሁሉ ንስሐ መግባት ያስፈልገናል። ስጋ ወደሙ መቀበል ያስፈልገናል። ለእግዚአብሔር ልጆች አሁን ብዙዎቻችን የስጋ ወደሙ ህይወት የለንም፣ የንስሐ ህይወት የለንም። ለምን ስንባል የማንደረድረው ምክንያት የለም። ጨርቄን ማቄን የእናቴ ቀሚስ አደናቀፈኝ የምንል ብዙዎች ነው። እግዚአብሔር ግን ላንችል አይሰጠንም። እመኑኝ፣ ንስሐ ግቡ፣ ስጋ ወደሙ ተቀበሉ፣ ፈተናውን እሱ ያለቅላችኋል። አንዳንድ ጊዜ በህይወታችን እንዲህ አይነቱን ምክንያት እየደረደርን ከንስሐ ህይወት የምንርቅ ሰዎች አለ። ግን ያለ ንስሐ እግዚአብሔርን መንግሥት መውረስ አይቻልም። ስለዚህ ጌታ እግዚአብሔር መቼ እንደሚመጣ ታውቁምና ተዘጋጅታችሁ ኑሩ። ሰው ሌባ ቤቱን መጥቶ የሚዘርፈው ቀጠሮ ሰጥቶ ነው? ቀጠሮ ሰጥቶ ነው? አይደለም፣ አይደለም። እናንተ ሀገር ሰላም ብላችሁ ቤታችሁን ቆልባችሁ ስትሄዱ ድንገት ሌባ ባላሰባችሁበት ጊዜ ይመጣል። የጌታም ቀን ልክ እንደዚሁ ነው። ስትዘናጉ ገና ወጣት ነኝ፣ አላገባሁም፣ አልወለድኩም፣ እናቴን አልጦርኩም፣ ወንድሞቼን ጥሩ ቦታ አላደረስኩም እያላችሁ ምክንያት ስትደረድሩ የጌታ ቀን ይመጣል። ከዛ በኋላ ይግባኝ የሚባል ነገር የለም። ይግባኝና ብድር በምድር ነው። ከዛ በኋላ ስላላወቅኩ ነው መቼ እንደምትመጣ ያልተዘጋጀሁት ማለት አይቻልም። እንደ ሌባ ቀን ነው ያለው። እንደ ሌባ ቀን እመጣባችኋል እንዲህ ተብሎ ተጽፏል በማቴዎስ ወንጌል ምዕራፍ 24 ቁጥር 44 ላይ። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ። ምን ብላችሁ? አሜን። ተዘጋጅታችሁ ኑሩ። የሰው ልጅ በማታስቡበት ሰዓት ይመጣልና። አያችሁ፣ የሰው ልጅ ክርስቶስ ነው። በማታስቡበት በማትገምቱበት ሰዓት ይመጣልና ተዘጋጅታችሁ ኑሩ። እኛ ብዙ ጊዜ የተካነው እንሞታለን ብለን ንስሐ መግባት ሳይሆን እንሞታለን ብለን እድር መግባት ላይ ነው የተካነው አይደል? ብዙዎቻችን እንደምንሞት ስለምናውቅ አሟሟታችን እንዲያምር እድር ገብተናል። በነፃ ነው? በነፃ ነው እድር የሚገባው? በምንድን ነው? በገንዘብ አይደል? ይሄ እድር ግን ከነፍስ ሞት ያድናል? ያድናል ወይ? አይድንም። አያችሁ፣ እግዚአብሔር ግን በነፃ እኮ ነው እያላችሁ ያለ ገንዘብ ሳትከፍሉ ሳትቀጡ እንዲሁ በነፃ ንስሐ ገብታችሁ ሰማያዊ ቤታችሁን አዘጋጁ። ጌታ መቼ እንደሚመጣ አታውቁም። እኛ የሚጨንቀን ብዙ ጊዜ ስለ ስጋችን፣ ከስጋ የምትከብር ደግሞ ምን አለች? ነፍስ። ስለ ነፍሳችን ምን ያህል እየተጨነቀን ነው? ምን ያህል እያሰብን ነው? ቅዱስ ዮሐንስ በፍጥሞ ደሴት ባየው ራእዩ ላይ እንዲህ ብሎ ነው የተናገረው። ዮሐንስ ራእይ
ምዕራፍ 3 ቁጥር 3 ላይ እንግዲያስ ባትነቃ እንደ ሌባ እመጣብሃለሁ በማናቸው ሰዓት እንደምመጣብህ ከቶ አታውቅም እንደ ሌባ እመጣብሃለሁ። አሁን ክርስቶስ አያርገውን ዛሬ ቢመጣ መጣልኝ ወይስ መጣብኝ ነው ማለት? አቤ አው የተዘጋጀ መጣልኝ ይላል። ያልተዘጋጀ ደግሞ መጣብኝ። አንዳንዴ ቤታችሁ እናንተ ሳትዘጋጁ ድንገት ጥቁር እንግዳ ይመጣል አይደል? ምን ምን ነው እንዶ ሳልዘጋጅ አይደለም እንለው? አው መጣብኝ እንጂ ምን ነው ሳልዘጋጅ መጣልኝ እንላለን። ዛሬ ክርስቶስ ቢመጣ ብዙዎቻችን የንስሐ ህይወት ስለሌለ የስጋው ደሙ ህይወት ስለሌለ ክርስቶስ መጣብኝ ነው የምንለው። ስለዚህ ይሄንን እንዳንን ተዘጋጅቶ መኖር ከእያንዳንዳችን ኦርቶዶክሳውያን የሚጠበቅ ነገር ነው። እንግዲህ በዚህ በደብረ ዘይት ዕለት የክርስቶስን ነገረ ምጽአቱን በሚገባ እናስባለን። ክብር ይግባውና አምላካችን መድኃኒታችን ኢየሱስ ክርስቶስ ለድኅነት ዓለም በሥጋ ማርያም ተገልጦ ወደዚህ ዓለም ከመጣ በኋላ እነሆ ያረገው የዘይት ዛፍ በበዛበት በደብረ ዘይት ተራራ በኩል እንደሆነ መጽሐፍ ቅዱስ ይነግረናል። ዳግምም ለፍርድ የሚመጣው ይሄ የዘይት ዛፍ የበዛበት ተራራ ላይ እንደሚገለጥ አሁንም በነቢያት ትንቢት ተነግሯል። በትንቢተ ዘካርያስ በምዕራፍ 14 ቁጥር 4 ላይ በዚያን ቀን እግሮቹ በኢየሩሳሌም ትይዩ በምስራቅ በኩል ባለው በደብረ ዘይት ተራራ ላይ ይቆማሉ። ለምን? ለፍርድ። ለእያንዳንዳችን የሥራችንን ዋጋ ሊከፍለን ለፍርድ ይመጣል። ሊተፋበት አይመጣም። በጅራፍ ሊገረፍ አይመጣም። ሊናቅ አይመጣም። አንገቱን ሊደፋ አይመጣም። የሾህ አክሊል ሊደፋበት አይመጣም። ጎኑ ሊወጋ አይመጣም። ለእያንዳንዱ ዋጋውን ሊከፍለው ዳግም በዕለተ ምጽአት በደብረ ዘይት ተራራ ላይ ይገለጣል። ቤተ ክርስቲያን ዛሬ ይህንን ነው የምታስበው። በዛን ጊዜ ጌታ በደብረ ዘይት ተራራ ሲገለጥ መልካም የሰሩት እንደ ፈቃዱ የተመላለሱት ንስሐ የገቡት ሥጋው ደሙ የተቀበሉትን በቀኙ ያቆማቸዋል። በምኑ ያቆማቸዋል? በቀኙ ያቆማቸዋል። በቀኙ ከሚቆሙት እግዚአብሔር ሁላችንን የሚደምረን። ይሄ ግን በፍላጎት ብቻ አይሆንም፣ በተግባርም ጭምር ነው። ንስሐ ስንገባ ሥጋው ደሙ ስንቀበል የሚሆን ነው። ወደ እነርሱም ዞሮ ይላል በማቴዎስ ወንጌል ምዕራፍ 25 ቁጥር 34 ላይ ወደ እነርሱም ዞሮ እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግሥቱን ውረሱ ይላቸዋል። የሕይወትን ቃል ያሰማቸዋል። በአንጻሩ ደግሞ ሕገ እግዚአብሔርን ባለመጠበቅ እንደ ፈቃዳቸው ለዚህ ዓለም በሚመች ነገር ተጠምደው የኖሩትን ከቅድስና ይልቅ እርኩሰትን፣ ከጽድቅ ይልቅ ኃጢአትን፣ ከፍቅር ይልቅ ጥላቻን ገንዘብ ላደረጉት ደግሞ ወደ እነሱ ዞሮ እንዲህ ይላቸዋል የማቴዎስ ወንጌል ምዕራፍ 25 ቁጥር 41 ላይ እናንተ ርጉማን ከመባል ሁላችንን የሚሰውረን፣ እናንተ ርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀው ወደ ዘላለም እሳት ከኔ ሂዱ ይላቸዋል። የቱን ነው የምንመርጠው? ውሃውን ወይስ እሳቱን? አቤት! በቃል ብቻ በተግባር አያችሁ፣ መኖር በመን እንደ መናገር አይቀሉ። አሁን ብዙዎቻችን ስለ መንግሥተ ሰማያት፣ ስለ መዳን፣ ስለ ሕይወት በቃል እንናገራለን፣ ግን ኑሮ እንደ ወሬ አይቀልም። አያችሁ፣ የምታምኑትን ነገር መፈጸም መቻል አለባችሁ። በግራ ላለመቆም በቀኝ ለመቆም የሚገባውን መስፈርት ማሟላት ያስፈልጋል። አንድ እርግጠኛ መሆን የምንችለው ነገር ቢኖር
ለኛ ከዛሬ የተሻለ ቀን የለም አለ አለ ነው ለለለ እግዚአብሔር እንዲገባ በተለያየ መንገድ ያስተምረናል። አስቡት ነዛ ሩቃላሚ ቅርባዳሪ የሆኑትን ከ20 ከ25 ቀን በፊት ባገራችን በኢትዮጵያ የተደረሰውን አደጋ ስታስቡ ሰውን አስቡት። ሰውን ታስበው ዘንድ ሰው ምንድነው? ምንድነው ሰው? ቀድም ቆሞ ይሄ የነበረ ሰው ከዛ እንኳን በአግባቡ ሬሳ እንኳን ተሰብስቦ ለመቃብር በማያመች መልኩ አስክሬን በፌስታል የሚለቀምበት እኮ ነው የሰው ልጅ። አስባችሁታል? ስንት ልብ ነበራቸው እነዛ ሰዎች? ስንት ሐሳብ ነበራቸው? ስንት ጥር ነበራቸው? ግን አልሆነም። ሰው እንዳሰበው ይኖራል ወይ? ማን እንደፈቀደ ነው የምንኖረው? እግዚአብሔር እንደፈቀደ። አያችሁ? በፍሪክሽን ኦፍ ሰከንድ የሚሆነው ነገር አናውቅም። በስድስት ደቂቃ ታሪክ ተለወጠ። ሰው ተብሎ ይጠሩ የነበሩ ሰዎች ወዲያው ሬሳ ሆኑ። ኤርንስ ስጋ የለበስነው እኛ አያችሁ? ከዚህ ስንወጣ ምን እንደሚገጥመን እርግጠኞች አይደለንም። እኛ እኮ የራሳችንን አስክሬን ተሸክመን የምንሄድ ሰዎች እኮ ነን። ምንም መተማመኛ የለንም። ለዚህ ነው ንስሐ ግቡ፣ ስጋ ወደሙ ተቀበሉ፣ ዋስትናችሁ እሱ ነው የምንለው። አሁን እነዚህ ሰዎች ንስሐ ገብተው ስጋ ወደሙ ተቀብለው ከሆነ የሞቱት ሞታቸው መንገዳቸው ረፍታቸው የሚሄዱት ወደ አምላካቸው ነው። ነገር ግን ንስሐ ካልገቡ ስጋ ወደሙ ካልተቀበሉ የሞት ሞት ነው ይሄ። ስለዚህ እግዚአብሔር ልጆች ቆም ብለን እናስብ። እኛ ሩቅ ነው የምናስበው፣ ግን ከዚህ ደቂቃ በኋላ ስለሚሆነው ነገር ምንም አናቀም። ዛሬ እኮ ዓለም በሰላም ወጥተውባት በሰላም የማይገቡባት ነች አይደለም? እንዴ ዋስትና አለ? እርግጠኞች ነን? ዛሬ ባንወጣ ደስ ይለናል እኮ ከቤት ሁሉ አይደለም? እንዴ ግን ቤት ስለተቀመጥን አይደለም? የተጻፈልን ነው የምንኖረው። ቤት ስለተቀመጥን መንገድ ስለሄድን አይደለም? ከተቆረጠ ተቆረጠ ነው። ቤትም ሆናችሁ ያልፋችሁ። አትሂድ እኮ ስለው እንዲህ ብዬው አይሰራም። እግዚአብሔር ይሁን ካለ ይሆናል። እኛ ስላሰብን አይደል? ስለዚህ ነገረ ምጽአቱን ስናስብ እለተ ሞታችንን ማሰብ ያስፈልጋል። ምንድነው ዕጣ ፈንታዬ? ጽዋ ትርታዬ? በቀኝ ከሚቆሙት ወይስ በግራ ከሚቆሙት? እግዚአብሔር ልጆች ለቤተ ክርስቲያን ብዙ ነገር ታደርጋላችሁ። ገንዘባችሁን ትሰጣላችሁ፣ ጊዜያችሁን ትሰጣላችሁ፣ አርጉ የተባላችሁትን ታደርጋላችሁ። ነገር ግን አንድ ነገር ጎድሏችኋል፣ ሕይወታችሁን ግን መስጠት አልቻላችሁም። ገንዘብ መስጠት ብቻውን አያጸድቅም። ጊዜ መስጠት ብቻውን አያጸድቅም። ሕይወትን መስጠት ያስፈልጋል። አሁን ዛሬ ደብረ ዘይት ነው፣ ግን ዛሬ ስጋው ደግሞ የተቀበሉት ከአስር ሰዎች እኮ አይበልጥ። ሕፃናቱን ትተን አዋቂዎች አስር አትሞሉ ስጋው ደግሞ የተቀበላችሁ። ሌሎቻችንስ ምንድን ነው ተስፋችን? ያለ ስጋው ደግሞ እግዚአብሔርን መንግስት መውረስ አይቻልም። እግዚአብሔር ልጅ ለእያንዳንዱ የእጁን ዋጋ ሊሰጥ አምላካችን በግልጥ ይመጣል። የዛን ጊዜ አንገታችንን እንዳንደፋ እርቃናችንን እንዳንሆን ዛሬ ንስሐ ልንገባ ስጋ ወደሙ ልንቀበል ያስፈልገናል። የሽፍልጥ ማሰሪያው ልጥ ይላሉ ኢትዮጵያውያን ሲተርቱ። የሁሉ መንፈሳዊነት ማሰሪያው ንስሐና ስጋ ወደሙ። ንስሐ መግባትን ብቻውን አያድንም። ንስሐ በስጋ ወደሙ መታሰር አለበት። በሕይወታችን ሊሆን ያለውን ነገር ሁሉ የሚያደርግ እግዚአብሔር። ስለዚህ ጌታ መቼ እንደሚመጣ ስለማናውቅ ራሳችንን በንስሐና
በስጋው ደሙ አዘጋጅተን ልንጠብቅ ያስፈልገናል። ቅዱስ ዮሐንስ ወልደ ነጎድጓድ በፍጥሞ ደሴት ባየው ራእዩ በዮሐንስ ራእይ ምዕራፍ 1 ቁጥር 7 ላይ እንዲህ ብሎ ይናገራል። እነሆ ከደመናት ጋር ይመጣል፣ አይንም ሁሉ የወጉትም ያዩታል፣ የምድር ወገኖች ሁሉ ስለ እርሱ ዋይ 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 ይላሉ ይላል። ያን ጊዜ ጋለ የማይጠቅም ዋይታ ነው። ያን ጊዜ የማይጠቅም ለቅሶ ነው። አዎ ያኔ የፍርድ ጊዜ ነው። ማንም ቢያለቅስ ማንም ቢያነባ ልጆችን በማሳደግ ተጣምጄ ነው፣ ባሌን ስንከባከብ ተጣምጄ ነው፣ ለሚስቴ ለልጆቼ ስወጣ ስወርድ ጊዜ አጥቼ ነው። የዚያን ጊዜ አንደበት ሁሉ ዲዳ ይሆናል። ምክንያት የለም። ጌታ ሲመጣ ለፍርድ ብቻ መቆም ነው። የዛን ጊዜ ሁሉም ሰው እንደየ ተሰጠው እንደ አገልግሎቱ ዋጋ ደሞዙን ይቀበላል። ዋጋዬ ከኔ ጋር ነው፣ ለእያንዳንዱ የእጁን ዋጋ ሰጠዋ ዘንድ እመጣለሁ በቶሎ ነው። ያ እንግዲህ የተዘጋጁት ራሳቸውን እንደ እግዚአብሔር ሕግና ሥርዓት የጠበቁት በንስሐ በሥጋው ደሙ የተመላለሱት እነዚህ ሁሉ ያን ጊዜ ጌታ ሲመጣ እንኳን መጣህልኝ ብለው ይቀበሉታል። አዲያ ግን በንስሐ በሥጋው ደሙ ያልጸኑት ጌታ ወደ እነሱ ሲመጣ መጣብኝ ብለው ይሸበራሉ። ከዛ በኋላ ለንስሐ ዕድሜ የለም። የተሰጠን የንስሐ ዕድሜ አክትሟል። በአልዓዛርና በነዌ ታሪክ ውስጥ የምናየው እኮ ይሄንን ነው። በቃ ለንስሐ የተሰጠውን ዕድሜ የተጠቀመ ነዌ አልዓዛር፣ ለንስሐ የተሰጠውን ዕድሜ ያልተጠቀመ ደግሞ ነዌን እናገኛለን። ዛሬም ብዙዎቻችን የአልዓዛርን ሕይወት ሳይሆን የነዌን ሕይወት ነው እየኖርን ያለን። በኋላ እንደ ነዌ እባክህን አብርሃም አልዓዛርን ወደ እኔ ላክልኝ እንዳለው አይሆንም። በጻድቃንና በኃጥአን መካከል ትልቅ ገደል አለ። እሺ ወደ እኔ የማይመጣ ከሆነ እባክህን ወደ ወገኖቼ ላከውና ወገኖቼን ያስተምርልኛል። ያኔ የማይሰራ አንደበት ሁሉ ዲዳ ይሆናል። ስለዚህ ጌታ የሚመጣበትን ቀን አናውቅምና ዕለተ ደብረ ዘይትን ስናስብ ነገረ ምጽአቱን እያስብን ታጥበንና ታጥበን ተሸልመን ለክርስቶስ የተመረጡ ምርጥ ዕቃዎች ሆነን ራሳችንን ልናዘጋጅ ያስፈልገናል። ግልጥ ሆኖ ይመጣል። እሳት በፊቱ ይነዳል፣ ዝምም አይልም። እሳት እኔና እናንተ በከሰል እንደምናያይዘው እሳት አይደለም የተባለው። እሳት ስልጣነ መለኮቱን በስልጣኑ ለእያንዳንዱ ሰው ዋጋውን ይሰጠዋል። ዝምም አይልም፣ አይተፋበትም፣ በጥፊያ ይመጣ። ለእያንዳንዱ የእጁን የሥራውን ዋጋ ሊከፍል ዳግም ክርስቶስ በዳግም ምጽአት ይመጣል። ዳግም ምጽአቱ ሲመጣ ሁላችንንም በግራ ሳይሆን በቀኝ ከሚቆሙት ይደምረን፣ ከፍየሎቹ ሳይሆን ከበጎቹ ይደምረን። አዎ ሁላችንም ለሕይወት ነውና የተጻፍነው። በተሰጠን የንስሐ ዕድሜ ተጠቅመን ወደ አባቶች ወደ ካህናት ቀርበን ኃጢአታችንን ተናዘን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን ከገቡባት መውጣት ካገኙባት ማጣት የሌለባት በሰው ዓይን ያልታየች በሰው ጆሮ ያልተሰማች በሰው ልቡና ያልታሰበች እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ወላዲተ አምላክ ማኅደረ መለኮት የመንግሥተ ሰማያት ንግሥት ያለችበትን መንግሥቱን መንግሥተ ሰማያትን እንድንወርስ አምላካችን ቅዱስ እግዚአብሔር ሁላችንንም ይርዳን። የሁላችንንም ፍጻሜ እግዚአብሔር ያሳምርልን። አገራችን ኢትዮጵያን ማህሏን ገነት ዳሯን እሳት አድርጎ ይጠብቅልን። ወስብሐት ለእግዚአብሔር።